በኢትዮጵያ ውስን የሆነውን የመሬት ሀብት በአግባቡ ለመምራት የመሬት አስተዳደሩና የሊዝ ስርዓቱ ሊዘምን እንደሚገባ ተደጋግሞ ይነሳል። በተለይ በከተሞች አካባቢ ውስን የሆነውን መሬት በአግባቡ ማስተዳደር አለመቻሉ ለከፍተኛ ሌብነትና ለዜጎች እንግልት መነሻ ሲሆንም ይስተዋላል። ከዚህ ባለፈ ከክልል ክልል ከከተማ ከተማ አሰራሩ ወጥነት እንደሚጎለው ነው በዘርፉ ባለሙያዎች የሚነሳው። መሬትን ከማልማት ለሚመለከተውና ለሚፈለገው የልማት ጥያቄ መልስ እንዲሆን ከማቅረብ አኳያ ብዙ ክፍተቶች አሉብን። አብዛኛዎቹ ከተሞች መሬትን የሚያስተዳድሩበት አሰራር በአብዛኛው ኋላ ቀር የሆነ አሰራር የሚከተሉ ናቸው። በተቀመጠው ሞዳሊቲ በምደባና በጨረታ ሲባል ብዙ ያተረጓጉም ልዩነቶች ታያለሽ። ያለውን ደግሞ በአግባቡ ለመተግበር መሸሽ ትንንሽ ክፍተት የህግ ክፍተቶችን ይዞ እነሱን ብቻ በማጮህ ትልቁን የመሬት ስራ በህጉ እያለ ሁሉ ነገር እያለ ያንን ያለ መስራት። ለከተሞች እድገት የመሬት አያያዝ ስርዓቱ ሊሻሻል የሚገባ በመሆኑ በመሬት አስተዳደር ላይ የሚስተዋሉ ችግሮችን ማረም ይፈልጋል። በሀገሪቱ ያለው የመሬት ሀብት አስተዳደር ካለበት ችግር አንጻር አሰራሩን ማዘመን ደግሞ ተገቢ እንደሆነ ከፋና ቴሌቪዥን ጋር ቆይታ ያደረጉት የዘርፉ ባለሙያዎች ይናገራሉ። መሬት መረጃ አያያዙ ዘመናዊ ካለመሆኑ ጋር ተያይዞ የሚወጡት የሊዝ ቦታዎችም ውስን ናቸው። ስለዚህ መንግስት ከሱ የሚያገኘው ገቢ አነስተኛ ነው። ያ ደግሞ ማለት መልሶ ዘመናዊ ላድርገውም ሲል ገንዘብ ያጥረዋል ማለት ነው። ስለዚህ ድጋፎች ተደርገው በነዛ ድጋፎች ዘመናዊ ማድረግ ምንም አሁን ጊዜ የሚሰጠው ጉዳይ አይደለም ማለት ነው። በወረቀት ላይ ያሉ መረጃዎችን በአግባቡ ቅየሳዎችን በአግባቡ አደራጅቶ ብንይዝ እሱን እስካን አድርገን ኮፒ አድርገን ወደ ዲጂታል መቀየር በጣም ይቀላል። ነገር ግን እዛ ጋር ሀርድ ኮፒ ወይም የወረቀት መረጃዎቹ ፋይሎቹ ሳይኖሩ ወደ ዲጂታል መረጃ ዘሎ ልንገባ አንችልም፣ ምንም ያህል ቢመጣ ማለት ነው። እነዛን መረጃዎች በአግባቡ አደራጅቶ ቴክኖሎጂ መሰረት ያደረገ ኮምፒውተራይዝድ የሆነ ስርዓት ሶፍትዌር መረጃ የምንሰበስብበት፣ መረጃ የምናደራጅበት፣ ያንን መረጃ የምንጠቀምበት ዲጂታል የሆነ የቴክኖሎጂ ስርዓት መፍጠር አለብን። ከተሞች የመሬት ሀብታቸውን በጥንቃቄ ለይቶ በማወቅ ለሚፈለገው የልማት ጥያቄ በፍትሃዊነት ሊያከፋፍሉ እንደሚገባም ነው የተገለጸው። የሊዝ አዋጃችን የሚያስቀምጠው ፕሪንስፕል አለ። አንዱ ፍትሃዊነት በመሆንና የከተማ እድገትን በማከለ መልኩ መተላለፍ አለበት ይላልና ይህንን መልኩ ነው ወይ እያስተላለፍን ያለ ነው? ይህን ውስን ሀብት የሚለውን ማየት ይፈልጋል። ከተሞች እንግዲህ የራሳቸው የሆነ የሚመሩበት ፕላን አላቸው፣ የሲቲ ፕላን አላቸው ሁሉም። ስለዚህ ፕላኑ ደግሞ እያንዳንዱ መሬት ለምን አይነት አገልግሎት መዋል እንዳለበት በግልጽ ያስቀምጣል። እሱን መነሻ እያደረጉ አስፈላጊ ሆኖ ሲገኝ ደግሞ ፕላኑን እያሻሻሉ እያስተካከሉት የከተማን አሰራር መነሻ በማድረግ በዛ ልክ መስራት ይጠበቅባቸዋል። እየጨመረ ከመጣው የህዝብ ብዛትና የከተሞች ስፋት ጋር ተያይዞ ውስን የሆነው የመሬት ሀብት በአግባቡ መመራት ይገባዋል ሲባል ምን ማለት ነው ለሚለው ጥያቄ የቤቶች ግንባታን ወደ ጎን ከማስፋት ይልቅ ከፍታው ላይ ትኩረት ማድረግ የሚለው ምላሽ ይገኝበታል። የተቻለ መጠን ከከተማ ልማት ውጭ ያሉ ከፋብሪካዎች ውጭ ያሉ የተለያዩ የግንባታ ስራዎችን ደግሞ ወደ ጎን ከማስፋት ይልቅ በተቻለ መጠን ወደ ላይ ህንፃዎችን እየገነባን ለቤት ልማት ሊሆን ይችላል። በትንሽ መሬት በጥቂት መሬት ላይ ብዙ አይነት ስራዎችን መስራት ስለሚቻል እሱን አሰራር መከተል ያለብን ይመስለኛል ወደፊት። በእርግጥም መሬት ማስተዳደር የአንድ ወገን ብቻ ስራ ባለመሆኑ በህግ አውጭና ህግ አስፈጻሚ አካላት መካከል አገልግሎቱን በትኩረት መከታተል ይገባል። መንግስት ከመሬት ገቢ የሚያገኝበትም ጭምር ነው። ያገኘውን ገቢ ደግሞ እዛው ከተማ ውስጥ ላሉ የተለያዩ የመሰረተ ልማት ጥያቄዎች ምላሽ የሚሰጥበት ነው የሚል እምነት አለን እና ከዚህ አኳያ የሊዙንም አሰራር ሲሪየስሊ በደንብ በጥንቃቄ እየፈተሹ መስተካከል ያለባቸውን ነገሮች እያስተካከሉ የከተሞችም የገቢ ምንጭ ሆኖ ስለሚያገለግልና ከተሞችም የተለያዩ ልማቶችን ለመስራት ከዛው ከሊዙ የሚገኘውን ገቢ መጠቀም ስለሚገባቸው በዛ ልክ መስራት ይጠበቅባቸዋል። በከተማና መሰረተ ልማት ሚኒስቴር በኩል እንዲህ አይነት ችግሮችን ለመቀነስ የሚያስችሉ የተለያዩ አሰራሮች ቢወጡም ችግሮች አሁንም መኖራቸው ይነሳል። ባለሙያዎቹ በምክረ ሀሳባቸው አሰራሮች በትክክል ተግባራዊ እንዲደረጉ የተጠናከረ ድጋፍ ክትትልና ቁጥጥር ከማድረግ ባለፈ በመጡ ውጤቶች ልክ ተግባራዊነታቸውን ማስቀጠል ወይም መቀየር ይገባል ብለዋል።